ሶስት ኤክስፕሬሽን ነው ማሳያችሁ። አንደኛው ዶንት ዩ እዚህ አታደርግም፣ ለምሳሌ አትበላም። ሁለተኛው አይ ዶንት አላደርግም፣ አልበላም፣ አልጠጣም። ሶስተኛው ዋይ ዶንት ዩ ምን ማለት ነው? ለምንድን ነው እንደዚህ ማታደርግ? ለምንድን ነው ማበላው? ሰላም እንዴት ናችሁ? በያላችሁበት ያክብሮት ሰላምታ ይድረሳችሁ። This is Tana English and welcome back again. Today በሌላ ቪዲዮ ተመልሻለሁ። በጣም አስፈላጊ ቆንጆ ትምህርት ነው ያላችሁ የመጣሁት። ሶስት ኤክስፕሬሽን ነው ማሳያችሁ። አንደኛው don't you ምን ማለት ነው? እንደዚህ አታደርግም፣ ለምሳሌ አትበላም፣ አትጠጣም፣ አትሄድም፣ አትመጣም፣ እንደዚህ ነገሮች። ሁለተኛው I don't አላደርግም ስል አይ ዶንት እላለሁ። አልበላም፣ አልጠጣም፣ አልሄድም፣ አልመጣም። ሶስተኛው ዋይ ዶንት ዩ ምን ማለት ነው? ለምንድን ነው እንደዚህ ማታረግ? ለምንድን ነው ማበላው? ለምንድን ነው ማጠጥ? ለምንድን ነው ማትሄድ? ለምንድን ነው ማትመጣው? እነዚህና ሌሎችን ቆንጆ አድርጌ ያሳያችኋለሁ። ለዚህ ቻናል ላይ ስለሆናችሁ ቻናሉን ሰብስክራይብ አድርጉት። እንደዚሁም ለወዳጅ ጓደኞቻችሁ ሼር አድርጉላቸው። ቪዲዮ እስከመጨረሻ ማስታወሻ እስክሪብቶ ይያዝ። ወደ ትምህርት ነው። እሺ እንዳልኩት እንግዲህ ሶስት ኤክስፕሬሽን ነው ማሳያችሁ። ሶስት ኤክስፕሬሽን አንደኛው እና የመጀመሪያው ዶንት ዩ የምንለው መቼ ነው? አታደርግም፣ እንደዚህ አታደርግም፣ አትበላም፣ አትጠጣም፣ ቅድም እንዳልኩት ማለት ነው። እሱ በምሳሌ አድርጌ ቆንጆ አድርጌ ያሳያችኋለሁ ማለት ነው። ኦልራይት አንደኛው አትመጣም፣ ዶንት ዩ ካም፣ አትሄድም፣ ዶንት ዩ ጎ አክቹሊ ኮኖቴሽን አለው፣ የራሱ ካን አለው፣ ጥያቄ አይደለም። አትሄድም፣ ዶንት ዩ ጎ ነው የምንለው ማለት ነው። አትበላም፣ ዶንት ዩ ኢት፣ አትጠጣም፣ ዶንት ዩ ድሪንክ፣ አትጠጣም። አትማርም፣ ዶንት ዩ ለርን፣ አትሰማም፣ አታዳምጥም፣ ዶንት ዩ ሊሰን፣ አታውቅም፣ አታውቂም፣ ዶንት ዩ ኖ የኔን ስም አታውቂም፣ ዶንት ዩ ኖ ማይ ኔም፣ ዶንት ዩ ኖ አታስታውስም፣ ዶንት ዩ ሪመምበር፣ አትስማማም፣ ዶንት ዩ አግሪ። ይሄ የመጀመሪያው ነው ማለት ዶንት ዩ ብለን እንደዚህ ብዙ የራሳችሁ መጨመር ትችላላችሁ ማለት ነው። ይሄ የመጀመሪያው። ሁለተኛው አይ ዶንት አታደርግም ስትሉኝ እኔ ደግሞ አላደርግም ማላደርግ ከሆነ ማለት ነው። ለምሳሌ አሁን ቅድሙን ራሱ ልክ ነው፣ አላደርግም። ለምሳሌ አልመጣም፣ አይ ዶንት ካም፣ አልሄድም፣ አይ ዶንት ጎ፣ አልበላም፣ አይ ዶንት ኢት፣ አልጠጣም፣ አይ ዶንት ድሪንክ፣ አልማርም፣ I don't learn, አልሰማም፣ አላዳምጥም፣ I don't listen, አላውቅም፣ I don't know, አላስታውስም፣ I don't remember, አልስማማም፣ I don't agree, አልናገርም፣ I don't speak, አልጨነቅም፣ I don't care, አልጫወትም፣ I don't play, የለኝም፣ I don't have, አልፈልግም፣ I don't want እንደሚያደርጉት ዶንት ዩ አልኩና ቨርቡን አስገባዊ። አይ ዶንት ብዬ ደግሞ ቨርቡን በጣም ቀላል ነገር። ስለዚህ ሁለት ነገር አለ። የመጨረሻው ደግሞ ዋይ ዶንት ዩ ማለት ነው። ለምንድን ነው እንደዚህ ማታደርገው?
why don't you ካልኩ በኋላ ቨርቡ የቅድሞች ቨርብ ነው ማስገባቸው እዚህ ጋር ማለት alright ለምንድን ነው ማመጣው why don't you come ለምንድን ነው ማትሄደው why don't you go ለምንድን ነው ማበለው why don't you eat ለምንድን ነው ማትጠጣው why don't you drink ለምንድን ነው ማትማረው why don't you learn why don't you learn ለምንድን ነው ማሰማው why don't you listen ለምንድን ነው ማሰማኝ why don't you listen to me why don't you listen to me ለምንድን ነው ማታውቀው why don't you know why don't you know actually አላውቅም ካለ ለምንድን ነው ማታውቀው ለምን አታውቅም በቃ አያውቅም ግን ለምን አታውቅም actually sentence ልክ ነው right ለምን አታውቅም why don't you know ማለት እንችላለን ማለት ነው ለምን ነው ማታስታውሰው why don't you remember why don't you remember አላስታውስም ካለም በግድ አስታውስ አይባልም ግን ለምን አታስታውስም or ለምንድን ነው ማታስታውሰው why don't you remember ለምንድን ነው ማትስማማው why don't you agree why don't you agree ለምንድን ነው ማትናገረው why don't you speak እንግሊዝኛ ለምንድን ነው ማትናገረው why don't you speak English አማርኛ ለምንድን ነው ማትናገረው why don't you speak Amharic ለምንድን ነው ማትጨነቅ why don't you care why don't you care ለምንድን ነው ማትጫወተው why don't you play why don't you play ለምንድን ነው የሌለክ why don't you have why don't you have ለምንድን ነው ማትፈልገው why don't you want why don't you want ለምንድን ነው ማታምነው why don't you believe why don't you believe ቨርቦቹ 15 ናቸው ምናልኩኝ አንደኛው don't you ብዬ 15 ቨርብ አስገባ I don't 15 ቨርብ አስገባ why don't you 15 ቨርብ አስገባ right this is in ሶስት እንግሊዝኛ ነው አሁን ሶስት ኤክስፕሬሽን ያወራሁት don't you I don't why don't you አሁን ቨርቡን don't you እኔ እናንተ የጠየቁት ከዛ እናንተ ምን አላችሁ እኔ አልፈልግም እኔ ብላችሁ አወራችሁ ከዛ why don't you ማለት እሷ ብትሆንስ እሱ ቢሆንስ እነሱ ቢሆንስ እናንተ ደግሞ በኮሜንት ለምንድን ነው የማትመጣው ለምንድን ነው የማይመጣው ለምንድን ነው የማይመጡት ለምንድን ነው ማንማረው ለምንድን ነው እንግሊዝኛ የማይገባ ብላችሁ ኮሜንት ላይ ጽፉልኛላችሁ ማለት ነው የዛሬ ለሰን ሶስት ኤክስፕሬሽን ይሄንን ይመስላል ማለት ነው ቀጣይ በሌላ ምርጥ ቪዲዮ ሌላ ቆንጆ ቪዲዮ እንመለሳለን ማለት ነው እንግሊዝኛ ቋንቋ በአካል መማር ከፈለጋችሁ አድራሻችን ጎንደር ኮሌጅ ማዞሪያ እንገኛለን ስልካችን ይሄ ነው በዚህ ስልክ ብትደውሉ በቀጥታ ታገኙኛላችሁ ማለት ነው እንግሊዝኛን ቆንጆ አድርገን በአካል እናስተምራለን ቀጣይ በሌላ ቪዲዮ በሌላ ለሰን እንመለሳለን እስከዛ ቸር ያቆየን